አንተ ልጅ ለምን ነው ማትወጣው? በጣም እድለኛ እኮ ነኝ እንዳንቺ አይነት ምርጥ እዝላለኝ። እናንተ ልጆች አልመሽም በጊዜ አገቡ። ውይታዴ ደሞ እንደ ድሮሶ ማካበር ተወዳለ። ግን አታምሹ ምን ባል ልጆች አይደለንም ትልልቅ ልጆች ነን። ተውት ባካችሁ እሱኮ ዝም ብሎ ሲያካብር ነው። ነገርኩሽ እንደዚህ ጋር ሻታብርታች። እባክህ እሱኮ ስለሚያካብር ነው እንጂ እኮ ኖርማል ነገር ነው። ነቲንግ ነሽ አንቺ። ወድጂ ካለው በቃ ያላንተ መኖር ያቃተኝ ነው። ከብዙ ጊዜ በኋላ ዛሬ በጣም ደስተኛ ነሽ። ደሞ ምን ደስታ ነው? አንቺ አልሽኩ እነት እነት ከሱ ጋር ሰው ቀኖች ያጥሩብኛል። ነክቱ ነገን ማየት ጓጓል። አብሮክ ይንኮን ኮላም ነው ህልም ነው ይመስልኝ። ብቻ በቃ በህይወቴ እንደዚህ ደስተኛ ሆኜ አላውቅም። በጣም ደስተኛ ነኝ። ቀኖቹ የገፉ በመጡ ቁጥር ምን እንደሚፈጠር አይታወቅም። ስለዚህ ራስሽን ጠብቂ። የውነት በቃ እናስለውን ነው። ይኸውልሽ ሳባ ፈጽሞ ልወድሽ አልችልም። ልጅ አልተወደድንም። የእሷ ነገር አንድም ቀን አሳስቦኝ አያውቅም። የእሷን ጉዳይማ ፈጣሪ እየገረፈ ነው የሚያስተውል።